አቡበከር ናስር የመንግዜም የኢትዮጵያ ፕሪሚየር ሊጉን ኮከብ ጎል አግቢነት ሪከርድ በቁጥጥሩ ስር አድርጓል። አቡበከር ናስር ይህን ዜና የሰራን ባለንበት ሰዓት የኢትዮጵያ ቡና ሲዳማ ቡናን 2-1 ሲመራ በ9ኛው ደቂቃ የመጀመሪያውን ጎል አስቆጠረና በጌታነህ ከበደ ተይዞ የነበረውን የ25 ጎል ተስተካከለ። በኋላ ላይ ከደቂቃዎች በኋላ እንደዚህ ረፍት ሳይወጡ በ37 ኛው ደቂቃ ላይ አቡበከር ናስር ሁለተኛዋን ጎል አስቆጠረና በ26 ጎሎች የኢትዮጵያ ፕሪሚየር ሊግን ከፍተኛ ጎል አግቢነት ሪከርድ በእጁ ማስገባት ችሏል። አቡበከር ናስርን እንኳን ደስ አለህ ማለት እንወዳለን። ከዚህም በኋላ ቀሪ ደቂቃዎች አሉ። ይህን ዜና ስንሰራ ጨዋታው ገና አልተጠናቀቀም ነበረ። በቀጣይ ጨዋታዎችም አቡበከር ናስር ቀጣይ ጎሎችን አስቆጥሮ ሪከርዱን እንደዚሁ ቁጥሩን ከፍ እንደሚያደርግ እንጠብቃለን። የኢትዮጵያ ብሔራዊ ቡድን እንደዚሁ 14 ሚሊዮን ብር የማበረታቻ ሽልማት ትላንት ተደርጎለታል። የዋልያዎቹ አባላት የማበረታቻ ሽልማታቸውን በሐዋሳ ሎዊ ሪዞርት ትላልቅ የመንግስት ኃላፊዎች በተገኙበት ነው ትላንት ሽልማቱ የተበረከተላቸው። የኢፌድሪ ስፖርት ኮሚሽን ለብሔራዊ ቡድኑ ከ8 ሚሊዮን ብር በላይ እንደዚሁ ሽልማት አበርክቷል ነው የተባለው። በድምሩ ለዋና አሰልጣኝ 350 ሺህ ብር፣ ለሶስቱ ረዳት አሰልጣኞች ለእያንዳንዳቸው 250 ሺህ ብር፣ ለ18 ቋሚ ተሰላፊ ተጫዋቾች ለእያንዳንዳቸው 250 ሺህ ብር፣ ለአምስት ተቀያሪ ተጫዋቾች እንዲሁ 150 ሺህ ብር፣ ለስድስት ኮቺንግ ስታፍ አባላት እንዲሁ 100 ሺህ ብር አንዳንዳቸው፣ ለትጥቅ ያዥ 75 ሺህ ብር፣ ለቡድን መሪና ቴክኒክ ዳይሬክተር 150 ሺህ ብር፣ ለስራ አስፈጻሚ ኮሚቴ አባላት ለእያንዳንዳቸው 75 ሺህ ብር የማበረታቻ ሽልማት ተደርጎላቸዋል። ከዚህ በተጨማሪም ለሁለተኛ ጊዜ ከብሔራዊ ቡድን ጋር ለአፍሪካ ዋንጫ ማለፍ የቻሉት ጌታነህ ከበደ፣ ሽመልስ በቀለና ጀማል ጣሰው ልዩ የምስጋና ሽልማት ተበርክቶላቸዋል። ብሬንዳን ሮጀርስ ከትላንቱ የኤፍኤ ካፕ የቼልሲ ፍጻሜ ጨዋታ በፊት እንደዚህ ሲሉ አስተያየት ሰጡ። ይህንን ዋንጫ ለኩን ቪቻ ስንል ብናሸንፍ ደስተኛ ሆናለሁ። ለእርሱ ቤተሰቦች ደስታን ማየት እንደዚሁ እጅግ በጣም እፈልጋለሁ። የእሱ የዚህ ክለብ የሌስተር ሲቲ ባለቤቱ የኩን ቪቻ ስፕሪትና እስካሁን ድረስ ለክለቡ ያበረከታቸው ነገሮች ከኛ ጋር ውስጣችን አሉ ሲሉ ነበረ የተናገሩት። ስለዚህ የዛሬውን ጨዋታ ቼልሲን በማሸነፍ ለደጋፊው ብቻ ሳይሆን እንደዚሁ ለቪቻሂ ቤተሰቦች ደስታን መፍጠር ፈልጋለሁ ሲሉ ተናገሩ። ብሬንዳን ሮጀርስ ጨዋታውም ተደርጎ ሌስተር ሲቲ የኤፍኤ ካፕ ሻምፒዮን ሆኗል። ብሬንዳን ሮጀርስም እንዳሉት ተሳክቶላቸው የኩን ቪቻሂን ቤተሰቦች ማስደሰት ችሏል። በብሬንዳን ሮጀርስ የሚመሩት ሌስተር ሲቲዎች ለንደኑን ክለብ ነበር ትላንት በዌምብሌ ቼልሲን 1-0 በማሸነፍ የካፕ ዋንጫን ከፍ አድርገው ማንሳት የቻሉት። እንደምታስታውሱት ክብሯን አድማጮቼ፣ ከአምስት ዓመታት በፊት ነበር የሌስተር ሲቲው ክለብ ባለቤት ኩን ቪቻሂ በሄሊኮፕተር አደጋ ከሌስተር ሲቲ ስቴዲየም ተነስቶ ሲበርዛው ስቴዲየም አካባቢ ህይወቱን ያጣው። እርሱ ህይወቱን በዚህ መልኩ ካጣ በኋላ በእሱን በመተካት ልጁ ነው አሁን የሌስተር ሲቲ እግር ኳስ ክለብ ዳይሬክተር ሆኖ እየመራው የሚገኘው። ትላንትና ሌስተር ሲቲዎች ዋንጫውን ካነሱ በኋላ የዚህን የቪቻሂ ልጅ ደስታ ፊቱ ላይ በደንብ ታያላችሁ፣ ከተጫዋቾቹ በላይ ሲደሰት ነበረ። እንደዚሁም ደስታው መቆጣጠር አቅቶት ሲያነባም ሲያለቅስ ተመልክተናል። እንግዲህ ሜዳ ላይ ከፍተኛ የሆነ ደስታ ነበር የተሰማው። አንድ ወዳጄ እንዲህ ብሏል፣ በህይወቴ የእግር ኳስ ክለብ ባለቤት በሌስተር ሲቲ ደረጃ ፍጹም አላየሁም ሲል ነው የሚገልጸው። ከአሰልጣኝ ብሬንዳን ሮጀርስ ጋር ያለው ፍቅር፣ ከተጫዋቾቹ ጋር ያለው ግንኙነት፣ ደስታውን የገለጸበት ያልተገደበ የደስታ አገላለጽ እጅግ በጣም ድንቅ ነው። ይህ ለዓለም እግር ኳስ ባለቤቶች፣ ባለሀብቶች ትልቅ ምሳሌ ነው ሲል ነበር የገለጸው። በተለይ የአርሰናልና የማንቸስተር ዩናይትድ ክለብ ባለቤቶችን አይታችሁ ስታነጻጽሩ በትክክልም የሌስተር ሲቲ ክለብ ባለቤት ደስታ እና ለቡድኑ ያለውን
ፍቅር ስታየው እግር ኳስ ከገንዘብ በላይ መሆኑን ያስረዳቻል። ይበልጥ አርሰናል እና ዩናይትድ ደጋፊዎች ክለብ ባለቤቶቻቸውን እንዲጠሉ ያደረገ ክስተት ነው። ትላንትና ለሌስተር ሲቲ ግን ታላቅ የሆነ ፌሽታ ሆኗል። የሌስተር ሲቲ ዌስሊ ፎፋና እና ሐምዛ ቻዱሪ በኤፍኤ ካፕ ቼልሲን ካሸነፉ በኋላ የፍልስጤምን ባንዲራ እንደዚሁ አውለብልበው ታይቷል። ትንሽ ለየት ያለ ነገር ነው። ዳሴም ነቀፌታም ገጥሟቸዋል። ከዚህ በሌላ ትላንትና ከተደረጉ ጨዋታዎች መካከል የጁቬንትስን እናገኛለን። ታውቃላችሁ ጁቬንትሶች በሻምፒዮንስ ሊግ ለመሳተፍ አሁን አጣብቂኝ ውስጥ ገብተው ነበር። ትላንትና 3 ነጥብ አግኝተው ከሜዳ ወጥተዋል። በሜዳቸው ነበር የጣሊያኑን ሴሪያ አሸናፊ የሆነው ኢንተር ሚላን ገጥመው ጁቬንትሶች 3-2 በሆነ ውጤት ያሸነፉት። ጁቬንትሶች ጨዋታውን ማሸነፋቸውን ተከትሎ ዛሬ ናፖሊ ጨዋታውን እስከሚያደርግ ድረስ 4ኛ ደረጃ ላይ ይገኛሉ ማለት ነው። ለጊዜውም ቢሆን የአውሮፓ ሻምፒዮንስ ሊግን እንደዚሁ ለመሳተፍ የሚያደርጉትን ጉዞ ያሳመረ ድል ነው ተብሏል። ትላንትና ኤሲ ሚላን በ36 ጨዋታዎች አሁን የሴሪያውን 75 ነጥብ በመያዝ 3ኛ ደረጃ ላይ ነው የተቀመጠው። ጁቬንትሶች በበኩላቸው በ37 ጨዋታዎች 75 ነጥብ ሰብስበው አሁን 4ኛ ናቸው። ናፖሊ ደግሞ በ36 ጨዋታዎች 73 ነጥብ ሰብስበዋል። ስለዚህ ዛሬ የሚያሸንፉ ከሆነ ጁቬንትስን መልሰው ያወርዱታል ማለት ነው። ዛሬ የናፖሊ ጨዋታ ጁቬንትሶች በተለይ በጣም የሚጠብቁት ሁላችንም የምንጠብቀው ጨዋታ ነው የሚሆነው። ኢንተርና አትላንታ በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ መሳተፋቸውን በይፋ አረጋግጠዋል። አንደኛና ሁለተኛ ሆነው ጁቬንትስ ቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ማይሳተፍ ከሆነ ደግሞ ክርስቲያኖ ሮናልዶ እንደሚለቅ እየተጠበቀ ነው የሚገኘው። ስለዚህ አንድ ቀሪ ጨዋታ ብቻ ነው ያለው ጁቬንትስ። ያንን እድሉን ይሞክራል። የሴሪያው ቶፕ ስኮረሮች የሚከተሉት ናቸው። ክርስቲያኖ ሮናልዶ 29 አስቆጥሯል። ሉካኩ 23 ነው ሁለተኛ፣ ሞሬል 22 ነው፣ እንደዚሁም ኢሚቦሌ 20 እና ቫሆቪች እንደዚሁ 21 አራትና አምስተኛ ደረጃን ይዘዋል። ዛሬ የሚጠበቁ ጨዋታዎች አሉ። ከእንግሊዝ ፕሪሚየር ሊግ 12:30 ዌስት ብሮም ከሊቨርፑል፣ እንዲሁም ምሽት 1:30 ላይ 3 የላሊጋ ተጠባቂ ጨዋታዎች አሉ። በጣም ወሳኝ የላሊጋውን ዋንጫ የሚጠቁሙ 99% የሚያረጋግጡ ማለት ትችላላችሁ ጨዋታዎች ይደረጋሉ። ምሽት 1:30 ላይ ነው 3ቱም፣ ባርሴሎና ከሴልታ ቪጎ፣ አትሌቲኮ ማድሪድ ከኦሳሱና፣ እንደዚሁም አትሌቲክ ቢልባኦ ከሪያል ማድሪድ የሚያደርጉት ጨዋታ ተጠባቂ ናቸው። ተመልከቷቸው፣ ተዝናኑባቸው እንላለን። ክብራን አድማጮቼ፣ አትሌቲኮ ማድሪድ ዛሬ ኦሳሱናን የሚያሸንፍና ሪያል ማድሪድ አቻ የሚወጣ ከሆነ ወይም የሚሸነፍ ከሆነ አትሌቲኮ ማድሪድ በይፋ የላሊጋውን ዋንጫ ማንሳታቸውን ያረጋግጣሉ። ስለዚህ የዛሬው ጨዋታ ተጠባቂ ይሆናል ማለት ነው። ወደ ተለያዩ የዝውውር ዜናዎች ሲወስዳችሁ ባርሴሎናዎች ሜይ 28 ላይ የሁለት ተጫዋቾችን ዝውውር በይፋ ለመግለጽ እንደተሰናዱ ተገልጿል። እነኚህ ሁለት ተጫዋቾች ስማቸው ዴፓይ እና አጉዌሮ ይባላሉ ተብሏል። ኤሪክ ጋርሲያን ቀደም ብሎ ማስፈረማቸው መታወቁ እንደዚሁ ይፋ ሆኗል። አሁን ግን ባርሴሎናዎች ከቀናት በኋላ የዴፓይ እና የአጉዌሮን ዝውውር ይፋ ለማድረግ በዝግጅት ላይ ይገኛሉ እየተባለ ነው የሚገኘው። ብሬስ ዋይት፣ ኩቲኒሆ እና ጋሪዝማን በበኩላቸው በባርሴሎና በዚህ ክረምት የዝውውር መስኮት ላይ ለዝውውር የቀረቡ የሚሸጡ ተጫዋቾች መሆናቸው ነው የተገለጸው። በተለይ ለጋሪዝማን ባርሴሎናዎች ጥሩ የሆነ የዝውውር ሂሳብ የሚቀርብላቸው ከሆነ ፈረንሳዊውን አጥቂ ከካምፕ ኑ ለማሰናበት እንደተዘጋጁ ተገልጿል። ወደ ሪያል ማድሪድ ቤት ዜና ስወስዳችሁ የዚነዲን ዚዳን ጉዳይ እናገኛለን። ዚነዲን ዚዳን ይሄ ሲዝን ከተጠናቀቀ በኋላ በየፋ ሪያል ማድሪድን እንደሚሰናበት ተገልጿል። አሁን ዚዳን በሪያል ማድሪድ ቤት ለቀጣዮቹ 8 ቀናት ብቻ ነው የሚቆየው። ከ8 ቀናት በኋላ ላሊጋው ፍጻሜ ሆነ ያገኛል። ዚነዲን ዚዳንም ከሪያል ማድሪድ ጋር ይሰናበታል ተብሏል። በርካታ ታማኝ የተባሉ የስፔን እና የእንግሊዝ ጋዜጦች ነው ይሄን ያረጋገጡት። ስለዚህ ዚነዲን ዚዳን በተለይ ከሲቪያ ጋር ባለፈው ሳምንት ሪያል ማድሪዶች ሲጫወቱ ለተጫዋቾቹ ሰብስቦ ነግሯል
ተነግሯቸዋል። ይሄ ሲዝን እንደተጠናቀቀ ሪያል ማድሪድን እለቃለው በሚል እንደነገራቸው ነው ጎሌ የተባለው ጋዜጣ የገለጸው። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ዚዳን መልቀቅ እርግጥ መሆኑን ተከትሎ ሶስት አሰልጣኞች ላይ ያተኩረዋል ተብሏል። አንደኛው ያተኩሩበት አሌግሪ ሲሆን አሌግሪም ሪያል ማድሪድን የሚያዝ ሰፊ እድል እንዳለው እየተገለጸ ነው የሚገኘው። ከዚህ በፊት አሌግሪ የክለቡ አሰልጣኝ እንዲሆኑ ከሶስት ዓመታት በፊት ነበር የሪያል ማድሪዱ ፕሬዚዳንት ጥያቄ አቅርበውለት የነበረው። ሆኖም ግን በዛ ሰዓት አሌግሪ ከጁቬንትስ ጋር ተስማምቶ ስለነበረ በዛው ለመቀጠል ጥያቄያቸውን ውድቅ ማድረጉ ነው የተገለጸው። በዚህ ሰዓት ግን አሁን አሌግሪ የሪያል ማድሪድን ለማሰልጠን ዝግጁ ሆኗል። የሪያል ማድሪድ ሰዎችም በቀጥታ ከአሌግሪ ጋር ኮንታክት ማድረግ ጀምረዋል። የሪያል ማድሪድን በቀጣይ ይረከባሉ ተብለው ነው የሚጠበቁት። እሳቸው የማይረከቡ ከሆነ ደግሞ ራሁል ሌላኛው የሪያል ማድሪድ አዲሱ አለቃ ይሆናል ተብሎ ነው የሚጠበቀው። ራሁል የሪያል ማድሪድ ቢ ቡድንን በማሰልጠን እና በመመስገን ላይ ያለ መጪ ጥሩ ተስፋ ያለው አሰልጣኝ እንደሆነ ታውቋል። ስለዚህ በሪያል ማድሪድ ቤት በአጠቃላይ አሁን ዚዳን ሲለቅ አሌግሪ፣ ጆዋኪም ሎው እና ራሁል ቦታውን ይተካሉ ተብለው የተያዙ ግለሰቦች መሆናቸው ነው የተጠቀሰው። አሰልጣኝ ስንብት ዜና ከዚህ በፊት አድርሻችሁ ነበረ ዜናውን። አንድ በባርሴሎና እውቅ በሆነ ሬስቶራንት ውስጥ ሮናልድ ኪዩማን እና ላፖርታ ተገናኝተው ነበረ። በክለቡ ቀጣይ እቅዶች ላይ ነው ተወያዩ የተባለው። ዛሬ ጎል ጋዜጣ ይዞ በወጣው መረጃ መሰረት ደግሞ ስለ ኮማን የወደፊት እጣ ፋንታ እዛ ስብሰባቸው ላይ ሲዝኑ እንደተጠናቀቀ እንደሚወያዩበትና ላፖርታ እንደሚያሳውቋቸው ለኮማን እንደነገሯቸው ነው ጎል የተባለው ጋዜጣ የዘገበው። ይሄን ተከትሎ አሁን ባርሴሎናዎች ሮናልድ ኪዩማን ልክ ይሄ ሲዝን ከተጠናቀቀ በኋላ ከባርሴሎና ለማሰናበት ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ኮማን እና ባርሴሎና ከዚህ በኋላ አይቀጥሉም ተብሏል። በተለይ ትላንት በወጡ መረጃዎች መሰረት ዣቪ ነገ ባርሴሎና ከተማ እንደሚመጣ ነው የተገለጸው። ባርሴሎና የሚመጣው ደግሞ በአንድ ምክንያት ነው፣ ክፍት በሆነው የባርሴሎና የአሰልጣኞች የስራ ሁኔታ ላይ እንደዚሁ ቀረብ ብሎ ለመነጋገር እንደሆነ ነው በርካታ ጋዜጦች የዘገቡት። በኳታሮ አልሳድ እንደዚሁ አራት ዋንጫዎችን በማሸነፍ ነው አመቱን የቋጨው ዣቪ። እንደሚታወቀው የእረፍት ጊዜውን ለማሳለፍ ነው ነገ እንግዲህ ወደ ትውልድ ቦታው ካታሎን ይመጣል የተባለው። ሆኖም ግን እግረ መንገዱን ከባርሴሎና ሰዎች ጋር ተገናኝቶ ባርሴሎናን ስለሚይዝበት ሁኔታ ከዮሃን ላፖርታ ጋር ንግግር በማድረግ ላይ እንዳለና ተጫዋቹ በዛው ከባርሴሎናዎች ጋር ድርድር እንደሚያደርግ እንደሚወያይ ነው በርካታ ዘገቦች እየጠቆሙ የሚገኙት። እንደውም ዮሃን ላፖርታ ቀደም ብለው ለዣቪ በመደወል አልሳድ እያለ እንደዚሁ በስልክ እንዳናገሩት መረጃዎች ጠቁመዋል። ስለዚህ አሁን የሚያመላክቱት ነገሮች ምንድን ነው? ኮማን በቀጣይ ሲዝን በባርሴሎና እንደማይቀጥል ነው። በተለይ ባርሴሎናዎች የላሊጋውን ዋንጫ ማጣታቸው አሁን ወደ መረጋገጡ ከተቃረበ በኋላ የኮማን ቆይታ እንደዚሁ አጣብቂኝ ውስጥ ገብቷል። በቀጣይ ጥቂት ቀናቶች ውስጥ ሪያል ማድሪድ ቤት የአሰልጣኝ ለውጥ እንደሚኖረው ሁሉ ባርሴሎና ቤት ውስጥም አዲስ ነገር ልንሰማ የምንችልበት ሰፊ እድል ነው ያለው። ማንቸስተር ሲቲዎች የ33 ዓመቱን አርጀንቲናዊ የባርሴሎና አጥቂ ሊዮኔል ሜሲን ማስፈረም ከፈለጉ ከ500,000 ያልተናነሰ ሳምንታዊ ደሞዝ እንዲከፍሉት ተጠይቀዋል ተብሏል። ሊዮኔል ሜሲ ሲቲዎች ይህን ያህል ደሞዝ የሚያቀርቡለት ከሆነ ወደ ማንቸስተር ሲቲ ለመምጣት ፈቃደኛ መሆኑን በወኪሎቹ አማካኝነት እንዳሳወቃቸው ተገልጿል። ይህ 500,000 ፓውንድ ሳምንታዊ ደሞዝ የተባለው ከግብር በኋላ ነው። ይሄ ማለት ማንቸስተር ሲቲዎች ለሊዮኔል ሜሲ በሳምንት 1,000,000 ፓውንድ መክፈል አለባቸው ማለት ነው። ምክንያቱም በእንግሊዝ የተጫዋቾች ግብር 50% የሚጠጋ በመሆኑ ሊዮኔል ሜሲ ከግብር በኋላ 500,000 ይፈልጋል ማለት እንግዲህ ሲቲዎች 1,000,000 ፓውንድ ሳምንታዊ ደሞዝ ማቅረብ ይጠበቅባቸዋል። ይሄን ያደርጋሉ ወይ የሚለው የሚታይ ነው የሚሆነው። ዘገባው የዘሰን ጋዜጣ ነው። ማንቸስተር ዩናይትዶች በበኩላቸው ለፈረንሳዊው የ28 ዓመት
የአማካይ ስፍራ ተጫዋች ፖል ፖግባ አዲስ ኮንትራት አሁን አቅርበውለታል። ነገር ግን ፍርሃት አላቸው ተብሏል። ዩናይትዶች ሰንደይ ሚረር የተባለው ጋዜጣ ነው ይሄን መረጃ ያወጣው። ዩናይትዶች ለፖል ፖግባ አዲስ ኮንትራት ሲሰጡት ሳምንታዊ 400 ሺ ፓውንድ ደሞዝ ሊከፍሉት ነው ፍቃደኛ የሆኑት። ነገር ግን ወኪሉ ሚኖራ ያውላ ለፖል ፖግባ ከዚህ በላይ ደሞዝ እንዲከፈለው ዩናይትዶችን እየወተወተ ይገኛል። በዩናይትድ ከፍተኛ የሆነ ሳምንታዊ ደሞዝ እየጠየቀ እንደሚገኝ ነው በርካታ ምንጮች የጠቆሙት። ሰንደይ ሚረር እንዳለው ከሆነ ሚኖራ ያውላ የዩናይትዶች ትልቅ ችግር ሆኗል፣ በፖል ፖግባ አዲስ ኮንትራት ሁኔታ ማለት ነው። ዩናይትዶች ግን ከ400 ሺህ ፓውንድ በላይ ደሞዝ በፍጹም ለፖል ፖግባ እንደማያቀርቡና ይሄንን ደሞዝ የማይቀበል ከሆነ የዩናይትድ ባለስልጣናት ፖል ፖግባን ለፈላጊዎቹ ሊሸጡት ወይም ከክለቡ ሊያሰናብቱት ዝግጁ ስለመሆናቸው እንዲሁ ታይምስ የተባለው ጋዜጣ ጨምሮ ዘግቧል። በሌላ ዜና የሲቪያን ተከላካይና የዩናይትድን እንደዚሁ ዝውውር ጉዳይ አስመልክቶ የወጣውን መረጃ ላድርሳችሁ። የሲቪያው ፈረንሳይ መሀል ተከላካይ ጁልየስ ኮንዴ በዩናይትድ ከሚፈለጉ ተከላካዮች መካከል አንዱ እንደሆነ ይታወቃል። ይህ የመሀል ተከላካይ በትክክልም ለሃሪ ማጉዌር አጣማሪ ይሆናል ተብሎ በዩናይትድ የዝውውር ኢላማ ወይም ራዳር ውስጥ ያለ ተጫዋች ነው። ሲቪያዎች አሁን በቀጣይ ክረምት የዝውውር መስኮት ላይ ለዚህ ተጫዋች ዝውውር 65 ሚሊዮን ዩሮ ወይም ደግሞ 56 ሚሊዮን ፓውንድ የዝውውር ሂሳብ የምታቀርቡልን ከሆነ ተጫዋቹን መውሰድ ትችላላችሁ ሲሉ ለዩናይትዶች እንዳሳወቋቸው ነው የተገለጸው። ስለዚህ ሲቪያዎች ተጫዋቹን በይፋ ለገበያ አቅርበውታል። ዩናይትዶችም 65 ሚሊዮን ዩሮ እንዲያቀርቡላቸው ይህን የሚያደርጉ ከሆነ ተጫዋቹን ሊለቁላቸው ፈቃደኛ መሆናቸውን እንደገለጹላቸው ነው ቶዶ ፊቻጄስ የተባለው የስፔን ጋዜጣ የዘገበው። ከዚህ በፊት ስለ አርሰናል የግዢ ጉዳይ በሰራንላችሁ ዜና መሰረት ዳንኤል ኤክ በይፋ በዚህ ሳምንት ጥያቄውን ለአርሰናል እንደሚያቀርብ ገልጸንላችሁ ነበረ። ትላንትና ይሄንን አረጋግጧል። የስፖቲፋይ መስራች የሆነው ቢሊየነሩ ዳንኤል ኤክ ለአርሰናል ክለብ ባለቤቶች በይፋ የግዢ ጥያቄ ባቀርብም የክሮንኬ ቤተሰቦች ጥያቄን ውድቅ አድርገውታል ሲል ነው በይፋ ትላንት የተናገረው። ክሮንኬ ከዳንኤል ኤክ ክለቡን እንዲገዛ ካስፈለገ ከ2 ቢሊዮን ፓውንድ በላይ የግዢ ጥያቄ እንዲያቀርብ እንዳሳወቁት ነው የተገለጸው። አንዳንድ ምንጮች እንደሚሉት ከሆነ ምናልባትም ስታን ክሮንኬ ከ2 ቢሊዮን ፓውንድ በላይ ዳንኤል ኤክን ሳይጠይቁት አልቀረም ተብሏል። ያንን ያህል ዋጋ የሚያቀርብ ከሆነ አርሰናልን ለመሸጥ እና ለመደራደር ዝግጁ መሆናቸውን እንዳሳወቁት ለዳንኤል ኤክ እንደዚሁ ተነግሯል። በርካታ መረጃዎች ነው በተለይ ትላንትና ላይ የወጡት። ዳንኤል ኤክ በማህበራዊ ገጹ ላይ እንደዚህ ሲል በይፋ ተናግሯል። በዚህ ሳምንት አርሰናልን ለመግዛት ለክሮንኬ ቤተሰቦች ጥያቄን በይፋ አቅርቤላቸው ነበረ። ሆኖም ግን የአርሰናል ቦርድና የተለያዩ በቡድኑ ላይ ሼር ያላቸው ቡድኖች ተሰባስበው ከተወያዩበት በኋላ ጥያቄን በይፋ ውድቅ በማድረግ መልሰውልኛል ሲል ነው ዳንኤል ኤክ የተናገረው። ሆኖም እነሱ ስለመለሱ አሁንም አርሰናልን ከመግዛት እንቅስቃሴ እንደዚሁ ገሸሽ አልልም፣ አሁንም አርሰናልን የመግዛት ፍላጎት አለኝ፣ ሀሳባቸውን የሚቀይሩ ከሆነ የሚደራደሩኝ ከሆነ እንደዚሁ ወደፊትም አርሰናልን ለመግዛት ጥያቄን ማቅረቤን እቀጥላለሁ ሲል ዳንኤል ኤክ በይፋ ሁኔታውን እንደዚህ ሲል ገልጿል። ይህም የክሮንኬ ቤተሰቦች ውሳኔ በተለይ የአርሰናል ደጋፊዎችን የሚያስደስት አይሆንም ነው የተባለው። በአርሰናል ቤት ሄክቶር ቤሌሪን በዚህ ክረምት ላይ ክለቡን መርቀቁ 99 በመቶ የተረጋገጠ መስሏል ሲል ነው ፋብሪሲዮ ሮማኖ የገለጸው። ይህ ጋዜጠኛ ታማኝ በመሆኑ በርካቶች እንግዲህ የእሱን አስተያየት እየተቀባበሉት ይገኛሉ። አርሰናሎች በተለይ ሄክቶር ቤሌሪን ምትክ ይሆኑልናል ያሏቸውን 3 ተጫዋቾች በዝርዝር እንደያዙ ተገልጿል። እነኚህን ተጫዋቾች ዝርዝር ልንገራችሁ። አንደኛው ሀኪሚ ነው የሚባለው ወኪሉ የአርሰናል
የአርሰናል ደጋፊ እንደሆነና አርሰናል እንዲመጣ እንደሚፈልግ ተገልጿል። የሃኪሚ ነገር ግን ባረጋገጠው መሰረት ከአርሰናል ጋር ምንም አይነት ግንኙነት እስካሁን ድረስ እንዳላደረገ ነው የተናገረው። እናም ሃኪሚ በትንሹ አርሰናልን መቀላቀል ካለበት 50 ሚሊዮን ዩሮ አካባቢ አርሰናልን ያስወጣል ተብሏል። ሁለተኛው አማራጫቸው ማክስ አሮንስ ይባላል። በብዙ ክለቦች የሚፈልግ ተጫዋች ሲሆን ኖርዊች ሲቲዎች ይሄን ተጫዋች ለመልቀቅ እስከ 30 ሚሊዮን ዩሮ ሂሳብ ድረስ እንደዚሁ ከቀረበላቸው ተጫዋቹን ይሸጡታል አርሰናል የሚል መረጃ ነው የለንደኑ ፉትቦል ለንደን የተባለው ጋዜጣ የዘገበው። ሶስተኛው አማራጫቸው ደግሞ ኤመርሰን ይባላል። ቤለሪንን ለመተካት ሌላኛው ሶስተኛ የመጨረሻ አማራጭ ሲሆን ንብረትነቱ የባርሴሎና ሆኖ ነገር ግን በውሰት ለሪያል ቤቲስ በመጫወት ላይ ይገኛል። ይሄ ተጫዋች ልጁን ለማስፈረም በጣም ከባድ እንደሆነና ባርሴሎናዎች ይህን ተጫዋች መመለስ እንደሚፈልጉ ነው የተገለጸው። በተለይ ኮንትራቱ ላይ ውስብስብ የሆኑ ነገሮች ከባርሴሎና ጋር ተያይዞ ይገኙበታል ሲል ነው ኤስፔን የገለጸው። ልጁም ቢሆን በትንሹ እስከ 20 ሚሊዮን ዩሮ ድረስ አርሰናልን ሊያስወጣ ይችላል። ነገር ግን እርሱን ማስፈረም ቀላል አይሆንም በሚል ሶስቱ ተጫዋቾች የሄክቶር ቤለሪን ምትክ በመሆን ወደ ኤምሬትስ ሊመጡ እንደሚችሉ ነው በርካታ መረጃዎች የጠቆሙት። የርገን ክሎፕ ስለ መሐመድ ሳላ አስገራሚ ብቃት አስተያየታቸውን ሰጥቷል። በተለይ በቅርቡ ከሰይዶ ማኔ ጋር የፈጠሩትን ቁርሾ ተከትሎ አሁን ፍቅራቸው በተለይ ከመሐመድ ሳላ ጋር ሆኗል እየተባለ ነው። በእርግጥም መሐመድ ሳላ ለሊቨርፑል ሪከርድን እየሰባበረ በርካታ ጎሎችን እያስቆጠረ ያለ ተጫዋች ነው። እንደ ቡድን ሊቨርፑል ጥሩ አይደለም የምንል ከሆነ ደግሞ በግል መሐመድ ሳላ ዘንድሮ ድንቅ የሆነ ሲዝን እያሳለፈ ጥሩ የሆነ ግልጋሎት እየሰጠ ይገኛል። በሳላ ዝውውር ላይ እንዲህ ብለዋል ክሎፕ። ዝውውሩ ብቻ አይደለም ጠቃሚ የነበረው፣ ተጫዋቾችን ካስፈረምን በኋላ ሁላችንም ኃላፊነት አለብን ተጫዋቾቹም ሆነ አሰልጣኞች ሲሉ ነው እንግዲህ ከማኔ ባህሪ ጋር በተለይ ተያይዞ እንዲህ ሲል አስተያየትን የሰጠው ክሎፕ። ሞ ከጊዜ ወደ ጊዜ ጎል ከሚያስቆጥር ተጫዋችና በጣም ጥሩ ተጫዋች የሆነ ሰው ነው። ወደ ጎል ማሽንነት የተቀየረበትን ሂደት ትልቅ የሆነ እድገት ነው በእርሱ ላይ ያየ ነው ብለዋል። ድንቅ ዝውውር ነው የሞ ሳላ፣ ነገር ግን ያሳየው እድገት ራሱን የሚጠብቅበት መንገድ በተለይ ለጨዋታው ያለውን ዝግጁነት፣ ለልምምድ የሚያደርገው ዝግጅትና ትኩረት እና ሌሎችም የመሳሰሉት ነገሮቹ በጣም የተለየ ተጫዋች ያደርገዋል ሲሉ የርገን ክሎፕ ተናግሯል። እውነተኛ ራያ ሞዴል የሆነ ተጫዋች ነው። የሚሰጠው ክብር ለፕሮፌሽኑ በተለይ ይሄ አሁን ያለበት አቋም በትክክል ይገባዋል። እሱ ያለ ጥርጥር ድንቅ ተጫዋች ነው ሲሉ የርገን ክሎፕ አሞካሽ ሰው መሐመድ ሳላን አስተያየት ሰጥተዋል። ወደ አርሰናል እንደዚሁ ወጣ ያለ ዜና የሶስዳችሁ ፕሪምሬክ ኦበሜያንግን እናገኛለን። በአርሰናል ቤት የሚያቆየውን አዲስ ኮንትራት ከፈረመ በኋላ የመጀመሪያ ጨዋታውን ሲያደርግ ፕሪምሬክ ኦበሜያንግ ሁለቱን ልጆች ይዞ ነበር በሁለት እጁ ወደ ኢምሬት ስቴዲየም የገባው። ትላንትና በለቀቀው ምስል መሰረት ደግሞ ይሄንን የሁለቱን ልጆች እጅ ይዞ ከኢምሬት ሲወጣ የሚያሳየውን ምስል እጁ ላይ ተነክሶት ተመልክተናል። ፕሪምሬክ ኦበሜያንግ ንቅሳት ላይ አሳልፈዋል ማለት እንችላለን። በዚህ ሳምንት በመጨረሻም የቶተንሃሙ እንግሊዛዊ አማካይ ስፍራ ተጫዋች ዴል አሊ ከፔፕ ጋርዲዮላ ሴት ልጅ ማሪያ ጋር እንዲሁ ዴት አርጎ ታይቷል ተብሏል። እንደ በርካታ ታብሎይዶች ገለጻ ከሆነ ዴል አሊ የፔፕ ጋርዲዮላን ሴት ልጅ ማሪያ የተባለችዋን እብጥብጧን ሴት እንደዚሁ ሲስም ታይቷል በሚል ነው እንግዲህ ትላንት በርካታ የእንግሊዝ ታብሎይዶች ይሄንን ዜና ያወጡት። ፔፕ ጋርዲዮላ በእርግጥም በዚህ ዜና አሁን ደስተኛ የሚሆን አይመስልም። አንድ ወዳጄ ደግሞ እንደዚህ ሲል አስተያየት ሰጥቷል። ትንሽ ገረመኝ፣ የሲቲዎቹ ተከላካዮች ዲያስ እና ስቶንስ ይሄንን ጉዳይ መከላከል አይችሉም ወይም ዲፌንድ ማድረግ አይችሉም ሲሉ ነው እንግዲህ የገለጹት። ትንሽ አስቂኝ ስለሆነ አቀረብኩላችሁ። እንግዲህ ክቡራን አድማጮቼ ለዛሬ ያዘጋጀውላችሁ ልዩ ልዩ ዜናዎቼ ይሄንን እየመስሉ ነበረ። ትወዷችኋላችሁ ብዬ ተስፋ አደርጋለሁ። ላይክ አድርጉ፣ ሰብስክራይብ ለቻናል አዲስ ከሆናችሁ እንዲሁም ሼር አይረሳ። ነገ ደግሞ በተለያዩ እንደዚህ ተመሳሳይ ዜናዎች እስከማገኛችሁ በያላችሁበት ሰላም ሁኑልኝ። ባባይ